እግዚአብሔር ትልቅ ነው ያለና ምን የሚያደርግ የሚኖር ትልቅ አምላክ እሱን ለምናመልከው ይሄንን ቃል የተናገረው እግዚአብሔር ነው ታስተውሱ እንደሆነ ሙሴን ከባርነት ቤት ያወጣ ህዝቡን እንዲያወጣ ከ400 አመት ባርነት እንዲያወጣ ለሙሴ አደራ ሲሰጠውና ኮሚሽን ሲያደርገውና ሲልከው ሙሴ አንድ ጥያቄ ጠየቀ ምንድነው የጠየቀው ጥያቄ ስሙ ማን ነው ባሉን ጊዜ ስምህን ማን ልበላቸው ብሎ ይጠይቃልና አንድ ሙሴ የተሳሳተው ነገር አለ ምንድነው ስም የሚሰጠው ነገር ስም የሚወጣለት ነገር ባይ ዴፊኒሽን ምን ያለው ነው ማለት ነው ኦሪጅን ያለው ነገር ነው መጀመሪያ ያለው ነገር ነው እኛ ሁላችን ከመወለዳችን በፊት ስም አልነበረም ከመወለዱ በፊት ስም ይወጣለት ሰው የለም ምናልባት ቴክኖሎጂው አሁን ትልቅ ስለሆነ በአልትራሳውንድ ማንነታችን ታውቆ በዛን ወቅት ምናልባት ወላጆቻችን ስም ሊያወጡ ይችላሉ እንድ የት ግን በህይወት መኖራችን ከታወቀ በኋላ ነው ስም እንኳን እሱም እንኳን ጾታችን ማን እንደሆነ ከተለየ በኋላ ነው እግዚአብሔርን ሙሴ መረዳት ፈለገ ስም ማን ነው እና እግዚአብሔር እኔ በጣም ትልቅ አምላክ ነው ያልኩት ለራሱ ራሱን ዲስክራይብ ያደረገበትን መንገድ ነው በጣም ይደነቀኝና ለሙሴ ምን አለው ስም ማን ነው ባሉ ጊዜ እንደዚህ በላቸው ያለና የሚኖር እሱ ምን አደረገኝ ትላቸዋል ትልካቸዋል ስለዚህ እግዚአብሔር ያሁን ጊዜ ምን ማለት ነው ያለና የነበረ ስንል አያም የሚባለው ወይንም the great I am የሚባሉት በዮሐንስ ወንጌል ምዕራፍ 7 ላይ የምንመለከታቸው the seven I am ሲባላሉ እንደ እግዚአብሔር ፈቃድ ወደፊት በዛም እንማራለን እና እግዚአብሔር እኔ ያለሁና የነበርኩ ነኝ ሲል ምን ማለት ነው ከጊዜ አንጻር ምን ማለት ነው ከዩኒቨርስ ሲስተም አንጻር ምን ማለት ነው ከድነት ታሪክ አንጻር ምን ማለት ነው ይሄን ነገር እንድናስብ ነውና ሰባት ነገሮችን ቶሎ ቶሎ ብዬ ነግራቸዋለሁ ምን ማለት ነው አንደኛ ለህልውናው ጅማሬን ፍጻሜም የሌለው ማለት ነው ከመለ እግዚአብሔር ይሁን ለህልውና ምን የሌለው ጅማሬም የሌለው ምንም የሌለው ፍጻሜም የሌለውና የእንግሊዝኛውን ቃል ለመጠቀም causeless self existence ይሉታል ፈላስፋዎቹ ምን ይላሉ causeless cause የሌለው ለመኖሩ ማንንም ሪፈር የማያደርግ እና ምን ማለት ነው እግዚአብሔር the entire universe በሙሉ ስለህልውናው the reference point አለ ያ reference point ማን ነው እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ለህልውናው ጅማሬና ፍጻሜ የሌለው ከዛ በኋላ የፍጥረት ሁሉ መገኛ ነው እና ዘፀአት ዘፍጥረት ሲጀምር መጽሐፍ ቅዱስ ሲጀምር በጣም የሚደንቀን ካለ በመጀመሪያ ብሎ ነው የሚጀምረው በምን ብሎ ይጀምራል በመጀመሪያ በመጀመሪያ ከየትኛው መጀመሪያ እግዚአብሔር መጀመሪያ ያለው ግን somehow ነው እግዚአብሔር ኮንሰፕት ብዙ አይገባኝም ግን somehow እግዚአብሔር በራሱ ዲቫይን ፕላን ውስጥ በወደደው ቀን አንዱን ቀን ወሰነና ቀን አልነበረም በዛ ጊዜ 4 ሰዓት ቀን አልነበረም እግዚአብሔር በዚህ ቀን አድርጋለው ፕላን አያደርግም እግዚአብሔር እንደኛ ሰኞ ማክሰኞ ያለ በቀን የተከፋፈለ በሳምንት የተከፋፈለ በወር የተከፋፈለ እና ምናልባትም በሰከንዶች የተከፋፈለ የሥራ ፕሮግራም የለውም እሱና በራሱ ዲቫይን ኑሮ ውስጥ በራሱ ህልውና ውስጥ እሱ በወሰነው ሰዓት መጀመሪያ መጣ እና መጀመሪያ የሰው ኮንሰፕት ነው እንጂ እግዚአብሔር ኮንሰፕት አይደለም በመጀመሪያ እግዚአብሔር ሰማይና ምድርን ብናደረገ ፈጠረ አስቦ ነው የፈጠረው ወገኖች አስቦ የተፈጠረ ሰዎች እና ምን ማለት ነው መጀመሪያ ስንል መጀመሪያና መጨረሻ ይል አያም ስንል በመጀመሪያ ምን ለው ህልውናው ጅማሬና ፍጻሜ ለው የፍጥረት ሁሉ መገኛ ነው የፍጥረት ሁሉ መገኛ ነው ማለታችን ነው ሁለተኛ ምን ማለታችን ነው ሁለተኛው ምን ማለታችን ነው እሱ ከፍጥረት የለየ ከፍጥረት የተለየ ፍጹም ነት ነው እሱ ፍጥረትን ፈጠረ እንጂ የፍጥረቱ አካል አይደለም ፓንቴይዝም የሚባላል ፓንቴይዝም ማለት አምላክን ከፍጥሩት ከፍጥረት መካከል አንዱ ያደርጉታል አምላካችን ፈጠረ እንጂ የፍጥረት አካል አይደለም ምን ጊዜም አሁን በጣም የተጋደደ ትምህርት ገብቷል እግዚአብሔር አምላክ ሆነ እኛም ትንንሽ እግዚአብሔሮች ነን የሚልና ባይ ኤክስቴንሽን ሰው ራሱን ከእግዚአብሔር ጋር እኩል ለማድረግ የሆነ አይነት ትምህርት ገብቷል ይሄ በፍጹም ትክክለኛ ትምህርት አይደለም ኢንፋክት አጋንንታዊ ትምህርት ነው ወገኖቼ ሰው ፍጡር ነው አምላክ ምሉክ ነው ይሄ ባውንደር ካቴጎሪካል የሆነ ዲፈረንስ አለ በሰውና በአምላክ መካከል በአምላክና በፍጥረት መካከል ፍጥረት ለመገኘቱ ሶርሱ እግዚአብሔር ነው እግዚአብሔር ነው ኢሳይያስ 45 እናወጣና በጣም የሚንዱ ሐሳቡ ይበለጥ ይሄ ነገር እንዲገባን ለኒጉስ ቂሮስ የተነገረውን ነገር ኢሳይያስ 45 ኒጉስ ቂሮስን ሲያስነሳ ንጉስ ቂሮስ በዛ ዘመን የነበሩ ነገስታቶች አንድ የሚሳሳቱ ስህተት ነበር እና ያ ስህተት
የታሪክ ሁሉ መካከለኛ አድርገው ራሳቸውን ያስቡ ነበር እና አንዳንዶቹም መመለክ ይፈልጉ ነበር እና ዲቫይን ኦሪጅን አለን ብለው ያስቡ ነበር የሮም ነገስታቶች አምልኩ ይሉ ነበር እና ቄሳሮች ነበሩ ራሳቸው ነዲቭ ዲቫይን የዲቫይን አምለ መለኮታዊነት በውስጣቸው እንዳሉ የሚያስዝቡ ነገስታቶች ነበሩ በመድር ላይ ኢሳይያስ 45 ላይ ታዲያ እግዚአብሔር ንጉስ ቂሮስን አለ ንጉስ ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ ይፈታ ዘንድ በሮችም እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ያስኩት ለቂሮስ እንደዚህ ይላል አለ ምኑን ያስኩት ቀኝ እጁን ያስኩት እና በዛን እንደዚህ ብላችሁ አስቡ ና ቂሮስ በዛ ዘመን የነበረው ወልድ ኢምፓየር ንጉስ ነው በጣም ትልቅ የባቢሎንን መንግስት የሚያክል መንግስት የገረሰሰ መንግስት የሚመራ ሰው ነበር እሱን በሚኒጂ ያለው አለ በጀና ስለ እግዚአብሔር ህልውና ብዙ የሚያቅሱ አይደለም እና በነገራችን ሁለተኛውን ቤተ መቅደስ እንዲሰራ ትዛዝ የተሰጠው ሰው እሱ ተረቶም ይሁን ያለ መረዳቱን ምክንያት ያደረገው ሰው ነው ቂሮስ እና እግዚአብሔር ስለ ራሱ ሲናገር እዛ ላይ ዲስክራይብ ሲያደርግ ምን አለ ሲናገር በስምህ የጠራሁ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችው መዝገብ በስውር የተደበቀችውንም ሀብት እሰጣለሁ ስለ ባሪያዬ ስለ ያዕቆብ ስለ መረቱ ስለ እስራኤል ብዬ በስምህ ጠርቻለሁ በቁልምጫ ስም ጠርቻለሁ ከዛ ልብ በሉ አሁን እግዚአብሔር ራሱን ዲስክራይብ እንዴት እንደሚያደርግ ተመልከቱ ቁጥር 5 ላይ አንተ ግን አላወከኝም ካለ በኋላ እኔ ምንድነኝ አለ እግዚአብሔር ቀጥሎ ያለው ቃል ምን የሚለው ነኝ አያም ነኝ ነኝ ስለዚህ ምን ማለት ነው ትላንትናን ዛሬና ነገን በእጁ ያዘ አምላክ ነው እግዚአብሔር he is the god of now and yet ግን ያለፈውን ያውቃል ያሁኑን ያውቃል የወደፊቱን ያውቃልና በጣም በጣም ለአምሮ የሚመች ባውቅልና ልንረዳ የምንገባው የምንችለው ነገር አይደለም እና ምን አለ እኔ አምላክ ነኝ አለ ከዛስ በኋላ ምን አለ ከኔ በቀር ምን የለም አለ አምላክ የለም this is different he's not a part of the universe እና ምንኖርበት ከተማ የሪሊጂየስ ቶለራንስ የሚሰበክበት ከተማ ነውና ሱፐርማርኬት ልክ የሱፐርማርኬት እቃ መደርደሪያ እንዳለ ብዙ አይነት እቃ ወልማርት ስትሄዱ ብዙ ኢንተርናሽናል ሼልፍ የሚባል አለ የህንድ አለ የምናለ ሁሉም የያገሮች የምግብ አይነት አለና በመንፈሳዊ ዓለም ሪሊጂየስ ሱፐርማርኬት የሚባል አለና በዛ ማርኬት ሼልፍ ላይ ከተቀመጡት መካከል ኢየሱስን አንድ አስቀምጠው የሚሟገቱባት ከተማ ውስጥ ነው ያለው እሱ ግን ትልቅ አምላክ የለውም ትንሽ አምላክ የለውም እኩያ ያለው ብቻውን ምንድነው አምላክ ነው ከኔ በቀር ምን የለም ማለት አምላክ የለም is different ሶስተኛ ምን ማለታችን ነው I am ሲል እኔ ነኝ ሲል ምን ማለቱ ነው ሌላ ጊዜ በደም ስለምንመለከት ነው ሐሳቡን አጠራ አድርጌ የምነግራችሁ ምን አለ የጊዜ ፈጣሪና ባለቤት ነው ሆኖም ከጊዜ ውጪ ነው I am ስንል የጊዜ ምንድነው ፈጣሪና ፈጣሪ ብቻ አይደለም የጊዜ ምንድነው ጌታ ነው እንዴት ግን እሱ ከምን ውጪ ነው ከጊዜ ውጪ ነው he's not bound by human time oh my goodness እንዴት ነው የምንረዳው እኛ ከጊዜ ውጪ አይደለም ትላንትና ነበርን አሁን እየኖርን ነው ነገስ ለመኖራችን እርግጠኛም ባንሆን በተስፋ እንኖራለን ስለዚህ sequential የሆነ time line ውስጥ linear የሆነ time ተከትለን የምንኖር ሰዎች ነን በcause እና በeffect መካከል የምንመላለስ ነን አምላካችን በcause እና በeffect የሚኖር አምላክ አይደለም እሱ የጊዜ ፈጣሪ ነው የጊዜ ገዢ ነው ነገር ግን በጊዜ bound አይደለም አያስም ከጊዜ ውጪ ያለ አምላክ ነው ታዲያ እንዴት ነው የምንረዳው ኦገስቲን ቀደም ህይወታችን ምብራቅ ያነበበችው ቀሰሙን በጣም ልቤ ስለነካ የኦገስቲን መጽሐፍ ያነበብኩ ነበርና ስለ ጊዜ ስለ እግዚአብሔር ትልቅነት ዲስክራይብ ሲያደርግ ኦንላይን ላይ ለከፈልጋችሁ ዘ ኮንፌሽን ሴንት ኦገስቲን ዘ ኮንፌሽን የሚል ቻፕተር 1 ላይ ነው እንደዚህ ይላል ማለት ቀደም ምስራቅ ያንባል ግን ልትገምላችሁ ምን አለ ሲናገር አንተ ዘላለማዊና የማትለወጥ ነህ አለ ማን ማለት ነው እግዚአብሔር የኛ ዛሬ አሁን ያልቃል ያልቃል just ልብ በሉ ወገኖቼ ያንተ ዛሬ ግን ዘላለማዊ ነው ማለት የኛ ዛሬ አሁን የመሸረለም እንዴ አሁን 5:30 ሆኗል የመሸ ነው ከዛ በኋላ by midnight ብዙዎቻችን ተኝተናል እና ለነገ ለስራም ለተለያየ ህይወት ሩጫ እንዘጋጃለንና በጣም predictable የሆነ life style ውስጥ ነው የምንኖረውና አውጋስቲን አሰበና አንተዘን ሁሉ ነገር አሁን ነው አሁን ነው ትላንትና አሁን ነው ያሁኑ አሁን ነው የነገው አሁን ነው የኛ ዛሬ
የኛ ትላንትና የኛ ነገም ባንታ አሁን ውስጥ ነው ያለው። my goodness እና ምን አለ ከዛ ቀጥልና ባንተ ዛሬ ውስጥ ሁሉ ተከናውኗል ማለት እግዚአብሔር ፐርፎርም በማድረግ የሚፈጸሙ ክስተቶችን እየተከታተለ የሚኖር አምላክ አይደለም። ስለራሱም ሆነ ስለ ዩኒቨርስ ዲስከቨር ያደረገ የሚኖር አምላክ ኢዝ ኢንዲስክራይበብል። ከአምሮ በላይ ከውቀት በላይ ከመታዘብ በላይ ትልቅ ምንድነው አምላክ ነው የምናመልከው። እና ምን አለ ኦገስቲን ሲናገር አሰባሰበና የኛ ትላንትና ነገና ከነገ በኋላ ያለው ሁሉ በአንድ ጊዜ በማንተ ይዟል ዋልና አንዳንዴ ምን ጨነቀበት ነገር እና አንድ ጊዜ አንድ ነገር ሳን በጣም ብዙ ሰዎች የሚሞቱት ሐኪም በነገራቸው ነገር አይደለም በነገራችን ላይ በተጨነቁበትና እንቅልፍ ባጡበት ነገር አይደለም ጊዜ የሚኖር ብዙ ነገር በነገርኳቸው። እሺ ኦገስቲን ምን አለ እሱ የጊዜ ፈጣሪ ነው አለ። የጊዜም ገዢ ነው እንዴት ግን እሱ ከጊዜ ውጪ ነው። ዳንኤል አንድ ጊዜ ናቡከደነጾር ህልማየ ነው ናቡከደነጾር በጣም ፌር አይደለም በጣም ፌር ያልሆነ ንጉስ እናም ህልማየና እኔ ህልሙን የሚያቂ መስለኛል መጽሐፍ ቅዱስ ላይ አልተጻፈም እና ብርቅ የምናገር አልችልም ግን ምን አለ የፈቺዎቹን አውቴንቲሲቲ ቴስት ማድረግ ስለፈለገ ህልሜን ፍቺውን ብቻ ሳይሆን ምንን ነገሩኛል ህልሜንም ነገሩኛል እና ኢትስ ኢምፖሲብል እና ዋላ ዳንኤል እና ጓደኞቹ ራሳቸውን ሳይረክሱ በንጽህና የሚኖሩ ሰዎች ዘጉና በርጸልዩ ጌታ ሆይ አሉ። ሰው ለሰው ህልም የምትሰጥ አንተ ነህ። አይ ዶንት ኖ እንዴት እንደሆነ አላውቅም ብቻ ሳምሃው በናቡከደነጾር ልብ ውስጥ ያለውን ህልም አውቆ ይደብቀንም በርግጥ ረስቶትም ይሁን አናውቅም ግን አንድ ነገር እናውቃለን ዕውቀቱ ለማን ነው አንተ። ከዛ በኋላ ምን አለ ዳንኤል ሲናገር እርሱ አለ ዳንኤል ምዕራፍ 2 ቁጥር 1 ላይ ወቅቶችን ምን ያደርጋል ይሽራል እና አዋጅ ወጥቷል ሰው ሁሉ እንዲያልቅ። በዚህ መካከሉ ዲቫይን ጣት ገባችና የታሪክን አቅጣጫ ሁሉ ሼፕ አደረገችና መገለጥ መጣ። ከዛ በኋላ ምን አለ ናቡከደነጾር ሲናገር ከዳንኤል አምላክ በስተቀር አምላክ የለም። ወቅትን ይሽራል ጊዜን ይሽራል። በህይወታችሁ እንላል እንዳላላቅ ግን ይሄ ኢንተርቪንስ ስንት ጊዜ ገብቷል በህይወታችሁ ጣልቃ እየገባ ወቅትን እየሻረ ጊዜን እየሻረ እስ ለመድራችን ሳስብ ብዙ ወቅቶች ነበሩ ያልቃሉ ጠፋሉ ይበታተናሉ አሁንም ማለት እና ምን ፌስቡኩ የሟርት ሴንተር ሆነ ብዙ አንዳንድ የምላለው ያለምን ነገር እንዴት ትልቅ እድል ነው ላለ ዝም ማለት ለሁሉ ነገር ኦፒኒየን ያለው ህብረተሰብ ውስጥ ነው የምንኖረው። ለዚህ ያገራችንን መሪ ፌስቡክ ወደዚህ ያደርጋት አንድ ወሬ ሲመጣ ወደዚህ ያደርጋት በዚህ ድብልቅልቅ ባለ ነገር ውስጥም ቤተክርስቲያን አብራ ተተረማምሳለች። እና በጣም ኦፒኒየን እና እሷ የተጠራችው የነገስታት ንጉስ የሆነው የርሱ ራስ እንድትሆን ነበር እንጂ ፖለቲከኞች የሚዘውሯት ራስ ያላት አይደለችም ቤተክርስቲያን። በዚህ አይነት መዘውር ውስጥ ነው በዚህ አይነት ፖለቲካል መዘውር ውስጥ እግዚአብሔር ጣልቃ ገባና ለናቡከደነጾር መፍቴ የሚሆን መልእክት በዳንኤል አማካኝነት መጣ። ጊዜን ይሽራል ጊዜን ይቀይራል። ጊዜ ሁለት አይነት ኮንሴፕት ነው ያለው። አንደኛው ክሮኖስ ይባላል። ክሮኖስ የግሪክ ወርድ ነው ምን ማለት ነው ክሮኖሎጂ ሲባል ሰምታችኋል። ክሮኖሎጂካል ክሮኖስ ከሚለው ቃል ነው የመጣው። ክሮኖሎጂካል ኦርደር ኦርደር አለው እና ያንዳንዱ ፓተርን አለው እና የኢትዮጵያ ታሪክ የራሱ ክሮኖሎጂካል ኦርደር አለው ስንል ክሮኖስ ከሚለው ቃል ነው። ሁለተኛው ቃል ደግሞ ካይሮስ የሚባል ካይሮስ ማለት የእግዚአብሔር ጊዜ ማለት ነው። እግዚአብሔር የሚገባበት በዚህ በክሮኖስ ውስጥ እጁን የሚያስገባበትና ጣልቃ የሚገባበት አንድ ቀን ወደ ማርያም መጣና ጸጋ የሞላብሽ ሆይ አለ። ነበራሱ መንገድ መጣና የማርያምን ህይወት ኢንተራፕት አደረገና ማህፀኗ ወሰደ። እና በዛው ውስጥ ማን መጣ ክርስቶስ መጣ። That's a kairos moment። ማርያም ግን በክሮኖስ ውስጥ ኖረችው በጊዜ ውስጥ ኖረችው። አይ ጊዜ ጌታ ነው። እዚህ ጊዜ አይሸሽበትም ጊዜ አያልቅበትም አይመሽበትም። አንዷን እንደሳልጨርስ እንደ 25 ሰዓት ቢኖረው በሚትሉበት ጉዳይ እግዚአብሔር አንድ ቀን እንደምን አንድ 25 ቀን 25 ሰዓት ቢኖረው ብሎ አያቅ። በፊቱ አንድ ቀን እንደ 1000 ነው 1000 እንደ አንድ ቀን
እናንድ ጊዜ ጌታ ኢየሱስ ክርስቶስን ከሰሱት 38 ዓመት ሙሉ ሽባ የነበረ ሰው ቤት ሳዳጋ የተቀመጠ ሰው የሆም እናውጥ እየተጠበቁ መልአኩ ይመጣና ሆን ያናውጣልና የሆም እናውጥ እየተጠበቁ መጀመሪያ የገባው ሰው ይፈወስ ነበር 38 ዓመት ሙሉ ያሰው የተስፋ አድርጓል እና አንድ ቀን ጌታ መጣ የመጣበት ቀን ምን ነበር ሰንበት እና መጣና አይውና ጥያቄ ጠየቀውና ልትድን ትወዳለህ አለው በወድስ ሚጠቅመኛል 38 ዓመት ሙሉ ተመኝቼው ነበር እና ውሃ በተናወጠ ጊዜ የሚያስገባኝ ሰው እና ጌታ ምን አለው ተነስና አልጋን ተሸክመ ምን አድርገው ሂድ አለው ቀኑ ምን ነበር ሰንበት እና አሁን ጥያቄ ተነሳ እና መንገድ ላይ ሰዎች አገኙትና እንዴ አንተ ሰውዬ ቀኑ ሰንበት ነው አልጋን ተሸክመ እንዴት ሄዳል የሚል ጥያቄ መጣበት ታውቃላችሁ እና ምን አለ ሰውዬው ሲናገር ያ ሰውዬ አልጋን ተሸክመ ሂድ ብሎኛል ናልገባውን ኮንሴፕቱ እንዴ ይሄንን ያዳነ ካለውበት 38 አመት ሙሉ ከነበርኩበት ችግር ውስጥ በ38ኛው አመት በወደደው ሰዓት መጥቶ ጣልቃ ገብቶ እሱ አልጋን ተሸከም ካለን ጊዜ ለሱ ምንድነው ማለት ይመስለኛል በሱ በተረዳው ትልቅ አረዳድ ናዋላ ክርስቶስ ጋር መጡና ክስ መጡ የሰው ሊሰራ የታሰበበት 7 ቀን አለውና በከፈለጉ በስራ ቀን መጥተው ይፈውሱና እንዴት ነው አንተ የኔ መታደርገው ባሉት ጊዜ የተናገረው ነገር በጣም ይደንቀኛል ጌታ ምን አለ ሲናገር አባቴም ይሰራል እኔም ምን አደርጋለሁ እሰራለሁ ባይሁድ መረዳት ውስጥ እግዚአብሔር ዓለምን በሙሉ ስለፈጠረና the entire universe እሱን ተስፋ ያደረገ ስለሚኖር እግዚአብሔር አይተኛም አንቀላፋም እሱ ብቻ ነው ረፍት የለው ብሎ ያስባል እና ጌታ ምንድነው ማለቱ ነበር አባቴ ይሰራል The entire universe is there. My father is my father. እኔና አብ ደሞ ምንድነው? አንድ ነን። እኔን ያየማን ነው ተወለለ። That's the Christ we worship. Hallelujah. አራተኛም አይለወጥም አይለዋወጥም። ምን ያደርግም? አይለወጥም ምን ያደርግም? አይለዋወጥም። ሚልኪያስ የመጨረሻው መጽሐፍ በብሉይ ኪዳን ሲጨርስ አንዱ የሚናገረው ነገር እኔ እግዚአብሔር ምን አላደርግም አልለወጥም ጊዜ ይለወጣ ይለወጣል ሰዎች ይለወጣሉ ይለወጣሉ ሁኔታ ይለወጣ ይለወጣል እኛ እንለወጣለን እንለወጣለን ግን የማይለወጥ እና የማይለወጥ አምላክ ነው የምናመልከው መዝሙር 102 ላይ እንደዚህ የሚል ቃል አለ አንተ ከጥንት ምድርን መሰረት ሰማያትም የእጆችህ ሥራ ናቸው እነርሱ ይጠፋሉ አንተ ግን ምን ሆነህ ትኖራለህ ጸንተ ትኖራለህ ሁላቸው እንደ ልብስ ያረጃሉ እንደ መጎነጻያም ትለውጣቸዋለህ እነርሱ ወደዚያ ይጣላሉ አንተ ግን ያው አንተ ነህ ኢዘን አምላክ ነው የምናመልከው ወገኖች የሚቀጥሉት 3ቱ 5 6 እና 7 በአንድ ሐሳብ የተጠቃሉ ሐሳቦች ናቸው መጀመሪያ ትንሽ ሪቫይዝ ለማድረግ እሱ ለህልውናው ጅማሬ ፍጻሜ የለው ማለት ነው የፍጥረት ሁሉ መገኛ ነው አለ ሁለተኛ እሱ እውነተኛ አብሶሉት ሪያሊቲ ነው እሱ ከፍጥረት የተለየ ነው አለ ሶስተኛ የጊዜ ፈጣሪና ባለቤት ሆኖም ከጊዜ ውጪ ነው አለ አራተኛ ደረጃ አይለወጥም ምን አያደርግም አይለወጥም አለ የሚቀጥሉ 3ቱ በጣም አንዱ በሌላው ላይ ተደጋጋፊ ስለሆነ 3ቱንም አንድ ላይ ነግራችኋለሁ ሁሉን ቻይ ሁሉን አዋቂ በራሱ ክብር በሁሉ ሁሉ ቦታ የሚኖር ሁሉን ቻይ በልስቶ ወገኖች ጮክ ብላ ምንድነው ሁሉን ቻይ ሁሉን ምን አደረገ አዋቂ በራሱ ክብር በሁሉ ቦታ የሚኖር አምላክ ዋው ያንዳንዱ በራሱ የቻለ ትምህርት ነው ይሄን የበለጠ ለመረዳት ኢሳይያስ 40 እናነብና ከዛ በኋላ እንጸልያለን ኢሳይያስ ምዕራፍ 40 ይሄ ኢሳይያስ ምዕራፍ 40 የተጻፈበት ምክንያት መስጣናት ለፈለጉ ሰዎች ዲስከሬጅ ለነበሩ ሰዎች ለሚያግሮመርሙ ሰዎች እግዚአብሔር ያያል ወይ ለሚሉ ሰዎች የተጻፈ መጽሐፍ ነው እና ሲጀምር ምን ይለው የሚጀምረው አጽናኑ ህዝቤን ምን አድርጉ ይላል አጽናኑ ይላል ማ አምላካችሁ እግዚአብሔር ና ለኢየሩሳሌም ልብ ብላችሁ ተናገሩት ይልና ስለ ራሱ ዲስክራይብ የሚያደርገው ነገር ተመልከቱ ምን አለ ማይ ጉድነስ
ቁጥር 12 ላይ ልብ በሉና አዳምጡኝ። ከኔ ጋር ሆናችሁ ምዕራፍ 40 ቁጥር 12 ላይ አጽናኑ የሚለው አምላክ ነው ይሄን ቃል የሚናገረው። በስደት ምድር ላይ ለነበረው ለተበተነው ህዝብ ነው ይሄ ቃል የመጣለት። ምን አለ? ውሮቹን በእፍኙ ምን ያደረገ? እፍኝ ምን ትሉን ታውቃላችሁ? እስቲ እጃችሁ ላይ እስቲ እፍኝ ያድርጉ። እና ቅድም ያልኳችሁ እንደ ኢንታየር ዩኒቨርስ ከ200 ቢሊዮን በላይ ጋላክሲዎችን እጃችሁ ውስጥ አስቀምጣችሁ ይቻላል? That is the God we worship. ውኖቹን በእጁ ያዘ የሰፈረ ሰማያትን በምኑ የለካ? እስቲ ስንዝር አድርጉ። ሰማያት በስንዝር የለካ? እንዳን ሰዎች ሴንት አወር ገሄዱና ፎቶ ሾት አድርገው እዚህ አድርገው ሴንት አወርን ጣታቸው ውስጥ ያስገባሉ አይደል? ማይ ጉድነስ። እና ሴንት አወርን ለማየት ስንት ሰው ይመጣልና ካን ዩ ኢማጂን ዘ ሴንት አወር ፕሮፖርሽናል ቱ ዘ ዩኒቨርስ ስፔክ። እሱ ብቻ አይደለም እኛ የምኖርባት ምድር ስፔክ ናት። ስንጥር ማለት እና አሁን ችግራችሁን አስቡ። እና አንዳንዴ እግዚአብሔርን እናማለን አይሰማም ወይ አይመለከትም ወይ አይሞ የምንለውን እግዚአብሔርን ዛሬ እሱ ዳኝነት በእኛ መካከል ቆሞ this is who I am እንዴት የሆኖችን በእጁ የሰፈረ አምላክ እንዴት ያንተ ነገር ያንቺ ነገር ከሱ ይሰወር ይችላል? ያን ነው ጥያቄው። ሰማያትን በስዝር የለካ የምድርን አፈር በመስፈሪያ ሰብስቦ ያዘ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? መልሱ ምንድን ነው? ማንም አይደለም። ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? እና በዚያ ገነ ነገስታቶች ብዙ አማካሪዎች አላቸው። ኢኮኖሚ አማካሪዎች አላቸው። የሴኩሪቲ አማካሪዎች አላቸው። ብዙ አይነት አማካሪዎች አሏቸው አይደለም እንዴ? በጣም ብዙ። ከሴፕተምበር 9/11 በኋላ አንዱ የዩናይትድ መንግስት ያቋቋመው ነገር ሆምላንድ ሴኩሪቲ የሚባል ትልቅ ፖዚሽን እና ምድራችንን የሚጠብቅ እና አንዳንዴ እኔ በጣም ነው የሚደንቀኝ እና ሰው በራሱን ጠብቆ አይችልም ወገኖች። እና እስቲ እናንተ ከየትኛው ቫይረስ ነው ራሳችሁን? ከጉንፋን እንኳን ራሳችን መጠበቅ አንችልም። እና የጉንፋን ቫይረስ በአይን የምትታይ አይደለች ማለት በምን የሚታይ ነው? በማይክሮስኮፕ እና ጀስት ኢማጂን ወገኖች። እና አማካሪ ሆኖ ማን ነው? አማካሪው ሲሆን ማን ነው? ለሱ ማን ነው ምክር ያስተማረው? የፍርድን መንገድ ማን አስተማረው? ቀንስ ለማን አስተማረው? ማስተዋልንስ መንገድ ማን አሳየው? እነሆ አህዛብ በገምቦ እንዳለች that's the God you serve ወገኖች። my goodness ዛሬ መሰጠታችን ለዚህ አምላክ ያለን አምልኮና መስጠት ነው ያለው ወገኖች። አንዳንዴ በጣም እንቅልፍ ሳጣና ሲጨነቅ ባንዳንድ ነገሮች ይሄንን ሳስብ ልቤ በጣም ያርፋል። አልታየውም ስንል ተይተናል። አልተሰማውም ስንል ተሰምተናል። ፍርድ ተስተጓጉሏል ስንል የሚፈርድ አለ። አዛብን በገምቦ እንዳለች ጠብቃ ያላቸው በሚዛን እንዳለ ትንሽ ትቢያ ፈጥቆ ተቆጥሯል። እነሆ ደሴቶች እንደቀላል ነገር ያነሳል። የሊባኖስን ማንደጃ እንስሶችንም ለመቃጠል መስዋዕት ላይ አይበቁም። አዛብ ሁሉ በፊቱ እንዳልነበሩ ናቸው። ከምናምን የሚያንሱ እንደ ከንቱ ነገር ይቆጥራቸዋል። ከዛ በኋላ ቁጥር 27ን ቆመንና ልባል ይሄን ቆመን ነው ማንበብ ያለብን። ቁጥር 27 ላይ ከዛ ምን አለ እግዚአብሔር? ይሄ በጣም ዲስከሬጅ ለሆነ ህዝብ የመጣ ቃል ነው። እስቲ አይናችሁን ወደ ላይ አንስታችሁ ተመልከቱ አለ። ቁጥር 26 ላይ እነዚህ የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። በኃይሉ ብዛትና በችሎቱ ብርታት አንድ እንኳን አይታጣውም። ከዛ በኋላ ምን አለ? ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋልሽ ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወቅህ? ምን አልሰማህን? ምን እግዚአብሔር የዘላለም አምላክ የምድር ዳርቻ ምንድን ነው? ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸው ምን ያደርጋሉ? ያድሳሉ፣ እንደ ንስር ከንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ ምን አያደርጉም። That's the God we worship. ምስጋና ለሱ አምጡ ወገኖች። ይሄን አምላክ የምናመልክ ከሆነ ምስጋና አምጡ። ይሄን አምላክ የምናመልክ ከሆነ እልልታ አምጡ። አሁን የከበደንን ያስጨነቀን ነገር ሁሉ በሱ ላይ እንተዋለን ወገኖች። ትልቅ ነው። እግዚአብሔር ሰላም ወይ ይቅርበልኝ ማለት አለብን።
አላየኝም ብዬ ስለማስም ምህረት አድርግልኝ ሊገባል አንተ ዩኒቨርሲቲን አይደለም የኔን ህይወት ምታስተዳድር አይመስለኝም ባላችሁበትና ባሳነሳችሁበት ነገር bring him to the center ወገኖች ትልቅ አምላክ ነው እናመልከው Oh my goodness. ታዲያ እሱን ለማገልገል እንዴት ነው የምናገለግለው? መሰጠታችን የት ነው ያለው? Where is our passion? Where is our commission? ወገኖች ጃቢሮ አድሰኝ ማለት አድሰኝ Oh my goodness. የከበደን እሱ ትልቅ ነው indescribable አንድ መዝሙርን ዘምርና ዛሬም ለጸሎት እንጸልያለን በህመማችሁ ላይ እንጸልያለን ባስጨነቃችሁ ነገር ላይ እንጸልያለን ግራ በተጋባችሁበት ነገር ላይ እንጸልያለን በዚህ መካከል ምናልባት ለመጀመሪያ ጊዜ ይሄንን ጌታ መቀበል ፈልጋለሁ የምትል በዚህ መንገድ እንደዚህ አይነት አምላክ እንደማመልክ አላውቀው ነበር ግን ዛሬ አይኔ በርቶልኛል ጌታን መቀበል ፈልጋለሁ የምትሉ ሰዎች ካላችሁ ሁላችንም አይኖቻችን ጨፍነና በዚህ መካከል አላችሁ ለዚህ ጌታ ህይወቴን አደራ መስጠት ፈልጋለሁ የምትሉ አላችሁ አላችሁ በዚህ መካከል ይሄ ቃል ደግሞ የመጣላችሁ በዚህ ምሽት በእግዚአብሔር ላይ ስንፍና የተናገራችሁ ያግሮ መረማችሁ አንደበታችሁ ላይ ምስጋና ይራቅ ደስታ ይራቅ ሰዎች you know your heart ልባችሁ የት እንዳለ እግዚአብሔር ያውቃል እስቲ በእግዚአብሔር ፊት ጌታ ሆይ ይቅር በለኝ በሉት ስላማው ይቅር በለኝ እንደማልች ስላሰብኩ ይቅር በለኝ ስለገመትኩ አናሳ ስላደረኩ ከችግር ያንጻ ስላየሁና አንተ አታይም አትሰማም ስላልኩ እግዚአብሔር ሆይ ምህረት አድርግልኝ በሉት ወገኖች እና የተደከማችሁ ቤት የተደገፋችሁት ነገር ምርኩዛችን ሸምበቆ ሌላው ነገር በሙሉ ሸምበቆ ነው ይሰበራል ሰው ይሰበራል ጊዜ ይሰበራል ገንዘብ ያልቃል ሰው ይቀየራል የማይቀየር የማይለወጥ ዘመን ሲመጣ ዘመን ሲሄድ የማይለወጥ ትልቅ አምላክ ነው የምናመልከው ወገኖች እዚህ ኮንፌስ ወገኖች ጌታና ገዢ አድርጉት ይሄን ጌታ በየህይወታችሁ የእሴታችሁ የንግግራችሁ ያምልኳችሁ ያገልግሎታችሁ ሁሉ ሴንተር እሱ እንድታደርጉት ጋብዛችኋለሁ